የኢትዮጵያ ኤሌክትሪክ አገልግሎት በቅርብ ዓመታት ያከናወናቸው ከሚገኙ የማሻሻያ ስራዎች መካከል አገልግሎት አሰጣጡን ማሻሻል ይገኝበታል። ከነዚህ የማሻሻያ ስራዎች ውስጥ ለደንበኞቹ ያልተቋረጠ ኃይል ማቅረብ፣ ፈጣን ጥገና መስጠትና ደንበኞቹ የተለያዩ አገልግሎቶችን ሲፈልጉ ፈጣን ምላሽ እንዲያገኙ ማድረግ ነው። ይህ ስራ በመላ ሀገሪቱ በሚገኙ ዲስትሪክቶች እየተከናወነ የሚገኝ ሲሆን ከነዚህ መካከል በሻሸመኔ ዲስትሪክት የነገሌ አርሲ ከተማ አገልግሎት መስጫ ማዕከል ይጠቀሳል። ማዕከሉ በነገሌ አርሲ ከተማ ያከናወነ በሚገኘው ስራ መሻሻሎች እየመጡ መሆኑን የከተማው ነዋሪዎችና የማዕከሉ የስራ ባልደረቦች ይናገራሉ። የዛሬ 3 አመት 4 አመት ከባቢ ከዳር እስከ ዳር እንጨቶች ሁሉ ወርቆ ለሳምንት ጫለማ ያደረበት ቀን ነበር። ግን አሁን እግዚአብሔር ይመስገን ጣፍቶ 2 ሰዓት 3 ሰዓት ሳይቆይ ከምሽቱ 4 ሰዓት 5 ሰዓት ጣፍቶ አድር ተኝተናል ብለን ባሰብንበት ሰዓት ስመጣ ነው የምናየው። ስለዚህ እኔ አሁን እንደ አንድ እንደራሴ ግለሰብ ፓወር ተጠቃሚ ነኝ። ወፍጮ ቤት ከሆነ በፊት ተመዝግቤ 3 አመት 4 አመት ከፍዬ የቆየሁትን አሁን አንድ አመት ውስጥ ተመቻችቶ አሁን ስራ ጀምሯል። በአሁን ሰዓት ያለውበት ሁኔታ ማለት ነው። ማብራትም በጣም በጥሩ ሁኔታ ላይ ነው ያለው በአሁን ሰዓት። ብዙ ጊዜ ማብራት በፊት ስጠፋ ፊውዝ አጎደለ ይባላል። ግን አሁን ፊውዝ ጎሏል እንዴ ነው በተባለ ሰዓት ማለት ነው ሮጦ መጥቶ ሳስተካክሉ ነው የምናያቸው ልጆች። ጥሩ ጥሩ ልጆች ናቸው ያሉት በአሁን ሰዓት። አሁን ሁሉም ቢሮ እንዲህ ሆነ በባኩ ላይ በጣም ደስ ይለኛል። ኢትዮ ኤሌክትሪክ ኃይል ስንመጣ የሚያስተናግዱን መስተንግዶና አሁን ላይ ያለው መስተንግዶ የተለያየ ነው። ምክንያቱም አሁን ላይ ከስተመር ነው ቦታ ተሰጥቶት እሱ ባለው መሰረት ኢቭን አሁን ለምሳሌ አሁን የሆነ የቴክኒክ እንኳን ችግር ባለበት ሰዓት በደወል ለቴክኒክ ክፍሎች በደወልን ሰዓት ቶሎ ቀድሞ ያንን ነገር ሶሉሽን ይሰጡናል። ከዚህ በፊት ያለው ነገር በጣም አስቸጋሪ ሁኔታ ነበር። ለማስጠገንም 2 ቀን 1 ቀን እስከ 3 ቀን ከዛም በላይ የሚቆይበት ሰዓት ነበር። አሁን ሞር የተሻለ ነው። ቶሎ ብልሽትም ካለ ደውለን በደወልን በ10 ደቂቃ ሞር በ30 ደቂቃ ውስጥ የተሻለ አገልግሎት እያገኘን ነው። ጥሩ ነው። በቃ እኔ ከበፊት ካየሁት ነው ወደፊት የሚመጣን አላውቅም። አሁን ያለው ግን በጣም እጅግ ጥሩ ነው። በቃ ምንም ነገር አይቀርም። እኛ መብራት ጠፍቷል ብለን ስንደውል ቤታችን ቁጭ ብለን ስንደውል ሰራተኞች በዚህ ወጥቷል አሁን ይመጣል እንደዚህ ነው ጠብቁ እንባላለን። ጠብቁ በተባልንበት ሰዓት ይመጣል። ደግሞ በጣም አስቸጋሪ ነገር ከሆነ ደግሞ እንዲህ አስቸጋሪ ነው እስቲ ተረጋጉ ጠብቁን ምናምን ነው። በቃ ትክክለኛ መልስ ይመለስልናል እና ጥሩ ነገር ነው እላለሁ። እናመሰግናለን። እኛም መብራት ኃይልን እናመሰግናለን። በእውነት ጥሩ መስተንግዶ ነው የሚያስተናግደን። በአስቸኳይ ጥገና ረገድም ማንም ሰው አመልክቶ ሰራተኛ ቆሞ የሚመለከትበት ወቅት የለም። በተቻለ መጠን ወዲያው እንደተመዘገበ አስቸኳይ ጥገና ሰራተኞች አለን። እነሱ እየወጡ ወዲያው እየሰሩ ነው ያሉት። ለህብረተሰባችን የተቻለንን ሙሉ ጊዜያችንን ህብረተሰባችንም እየተባበረን ሁሉን ነገር የቻልነውን ያክል እየረዳን ነው ያለን። ፈጣን ጥገናና ደንበኞቹ የተለያዩ አገልግሎቶችን ሲፈልጉ ፈጣን ምላሽ ከመስጠት ባሻገር ማዕከሉ የህብረተሰቡን እርካታ ከፍ ለማድረግ በነገሌ አርሲ የኤሌክትሪክ ማሻሻያ ስራ አከናውኗል። አርሲ ነገሌ አረጋ ቦኖ በሚባለው አካባቢ ነው። ይህ አካባቢ ከፍተኛ የሆነ የኤሌክትሪክ ችግር ያጋጥሞ የነበረ ነው። በተደጋጋሚ የህዝብ ሮሮ የሚሰማበት ቦታ ነው። ምክንያቱም ትራንስፈርመሮች በየጊዜ ይቃጠላሉ ኦቨርሎድ ጭነት በመጫናቸው የተነሳ። ይህን ጥናት ድርጅቱ አስፈላጊውን ነገር በማድረግ ጥናት ተጠና። ምንድን ነው ችግሩ የሚለውን ድሮ 315 ነበር አካባቢ ላይ የነበረው፣ አሁን 630 አድርገ ነው ከፍተኛ የሆነ ፓወር ሰጥተነዋል። ሁለተኛ ፕሮቴክሽን ያልተሟላ ነገሮችን እንደምትመለከቱት ቦክስ 3 ወጪ አድርገነዋል። ህብረተሰቡ በበቂ ሁኔታ አገልግሎቱን እንዲያገኝ ያልተቆራረጠ አንደኛ ትራንስፈርመር ቦክስ መኖር ፊውዝ መኖሩ ለትራንስፈርመሩ ደህንነት ነው። ሁለተኛ ነገር እንደምትመለከቱት ለህብረተሰቡ ከየትኛውም ቦታ የሚመጣውን አደጋ ፊውዙ ራሱን አቃጥሎ አደጋውን መከላከል ነው ዋናው ዓላማው። ፕሮቴክሽን ያልተሟላላቸው ነገሮች ድሮፕ ምናምን ያልተሟላለትን በምታዩት መልክ ተስተካክሎ እዚህ አካባቢ ላይ አሁን ለምንም አይነት ጥገና መተናነቅም ኮምፕሌንም ተነስቶ አያውቅም። ህብረተሰቡ በቂ የሆነ ኤሌክትሪክ አሁን እያገኘ ነው። በተለያየ ምክንያት ኤሌክትሪኮች ሊቆራረጡ ይችላል። በዚህ ምክንያት ይቆራረጡ የነበረው አገልግሎት ግን በፍጹም የተቀረፈበትና የተሻለ አገልግሎት ያገኙበትና እኛም በኮንፊደንስ ክፍያችንን ለመጠየቅ እንትን ያገኘንበት ቦታ ነው አንደኛው ነው። ይኸው እንደምትመለከቱት በህብረተሰቡ ተሳትፎና በሪጅንና በዲስትሪክት በሚያደርጉልን ትብብር
ሎድ የበዛባቸው ትራንስፎርመሮች አፕግሬድ አድርገን ሎድ ሴንተራቸውን ተጠብቀን እየሰራን ነው ያለነው። ከሶሪ ያው ነው የምታዩት ነው። በጣም የህብረተሰቡ ሮሮ የበዛበት ካሉ ከተማዎችን ትራንስፎርመር አንዱ ይሄ ነበር። አሁን በተደረገልን በሪጅንና በዲስትሪክት አላፊዎችና በመስራ ቤቱ ይሄው ወደ 315 አደገ። ማቴሪያሉ ሴፍቲው በሙሉ የተሟላው ነው ያየነው ነው። ይሄ ደግሞ ከስር የምታዩት ግን በህብረተሰቡ ተሳትፎ የተገነባ ነው። ይሄን እየሰራን ነው። በተደጋጋሚ እንጨቶች ይወድቃሉ። በተለያየ ንግዳት ይበሰብሱና እንጨቶቹ ይወድቃሉ። ለትራንስፎርመር ጸር ነበር። ህብረተሰቡ ከፍተኛ አስተዋጽኦ በማድረግ ይሄን ነገር ለዘለቂታ መፍትሄ እንስጠው በማለት በህብረተሰቡ በራስ ተነሳሽነት ተሳትፎ ኮንክሪት ግንባታ ገንብተውለት አሁን እዚህ አካባቢ ላይ የተሻለ በሚባለው መልኩ ትራንስፎርመሩ ምንም አይነት አደጋ ሳይደርስበት የተቀመጠበት ቦታ ነው። ፊት ይሄ እንዲህ እንደምናየው አይደለም። በጣም ቡትቱ የሆነ መስመር ነበር። ውስብስብ ያለ ነበር። አሁን ቦክሱ ራሱ ተርቷል። ትራንስፎርመር አቀማመጡ ያምራል። ሴፍቲውን ተጠብቋል። በፊት ባንድ ቦክስ ብቻ ባንድ አቅጣጫ ሄዶ መስመሩ ትራንስፎርመሩን የሚያጨናንቀው ለሁለት ከፍለ ነው። በሁለት አቅጣጫ ህብረተሰቡ ሲጠቀም አሁን ለኛም ስራ ያቀለለልን ነው። ይሰራል። ያን ያካልን ነው ያለ ነው። በፊት የነበረው ትራንስፈር በየጊዜው ነበር የሚበላሽ። በየጊዜው ብዙ ነገር እኛ ቶርኖ ቤት ሄደን እናሰራለን እናስቀይራለን፣ ይታሰራል፣ ኬብል ላግ ይባላል፣ ብዙ ነገር በቃ በጣም ጣጣው ብዙ ነበር። አሁን ግን ይሄ ከመጣ በኋላ ለኛ አይደለም ስራ ለምንሰራው ሰዎች አይደለም ለሰፈሩ የአካባቢ ሰው ራሱ ይመሰክራል። አሁን በጣም ጤናማ ነው። መንደድ የለም፣ በየጊዜው መቃጠል የለም፣ ሰው ስጋት የለውም። እዚህ አካባቢ ያሉ ሰዎች በጣም ይሰጉ ነበረ። አሁን ግን እግዚአብሔር ይመስገን በጣም ሰላም ነው፣ ጥሩ ነው። በቃ ነዋሪዎቹ በኢትዮጵያ ኤሌክትሪክ አገልግሎት እየተከናወኑ የሚገኙ ስራዎች በኑሯቸው ላይ ለውጥ እንዲመጣና ደንበኞቻቸውን በአግባቡ እንዲያስተናግዱ እንዳስቻላቸው አንስተዋል። ሽራው ላይ የታወቀ ነው፣ ትልቅ ለውጥ አለው። አይደለም አንድ ቀን ሙሉ ጠፍቶ ይቀርና 10 ደቂቃ ማብራት ሲጠፋብህ በጣም ብዙ ነገር ኢኮኖሚካሊ በሰራተኛም ብዙ ነገር ትጎዳለህ። አሁን ያ ነገር ቀርቷል። የተሻለ አገልግሎት አለ፣ ጥሩ ነው። አስተዋጽኦ አለው። ስራ ቢቋረጥ መብራት ቢጠፋ ስራ ይቋረጣል፣ ደንበኞች ይሄዳሉ ሌላ ቦታ። እንደ ልብ መስራት አልችልም። መብራት ግን ካለ እንደ ልቤ ተንቀሳቅሼ እሰራለሁ። ደንበኞችም የትም አይሄዱ ያሉበትን ቦታ ይዛቸዋለሁ ማለት ነው፣ እሰራለሁ። አለበለዚያ ግን መብራት ከሌለ ግን በጣም እኔ አይደለሁም ይሄ አካባቢ ራሱ ምንም መብራት ከሌለ እኮ ጨለማ ነው። ሰው መሽቶበት ይጨልምበት የለ። መብራትም ከጠፋ የቀን ጨለማ ነው የሚሆነው። ከፍተኛ የሆነ የኤሌክትሪክ መቆራረጥ አለ። ህብረተሰቡ የተለያየ ኮምፕሌኖች ያቀርባል። ያን ያቀረበውን ኮምፕሌን በጊዜ አይፈታለትም ነበረ። እነዚህ ችግሮችን ከዘለቂታውን ለመፍታት አንደኛ ነገር በተለያዩ ምክንያቶች ይቆራረጣል መስመርና እነዚህን ነገሮች ምንድን ነው ብሎ ከስሩ ከመሰረቱ እንትኑን ማድረግ ነው የተያዝ ነው። አሁን የተሻለ ደረጃ ላይ እንገኛለን። የነገሌ አርሲ ከተማ አገልግሎት መስጫ ማዕከል የተከናወኑትን የኤሌክትሪክ ማሻሻያ ስራዎች አጠናክሮ በመቀጠል ለህብረተሰቡ ተገቢውን አገልግሎት ለማቅረብ ዝግጁ መሆኑን ያነሳል። እስካሁን ድረስ ብዙ ፎከስ ሰርተን የምንሰራው መስመርን ከሰብስቴሽን ወደ ከተማ ማስገባት ላይ ነው። ከከተማ ውስጥ ካስገባን በኋላ ደግሞ ወደ ዝቅተኛ መስመር ወርደን መስመሮችን የማድረስ ስራ ላይ ትልቅ ፎከስ አድርገን እንሰራለን ብለን እናስባለን። ብዙ የሚሰሩ ስራዎች አሉን። ገና ሰርተን ጨርሰናል አላልንም። የተወታተቡ መስመሮች አሉ፣ መሻሻል ያለባቸው ቦታዎች አሉ። መሻሻል ያለበት መጠገን ያለባቸው ፖሎች፣ መስመሮች ይኖራሉ። ከዚህ ጋር ከከተማው መስተዳደር ጋር በመነጋገር እነዚህን ነገሮች በምን አይነት መልክ እናጥራቸው፣ መንገዶቹ አሁን ሲሰፉ ህብረተሰቡ ማወቅ ያለበት ለህብረተሰቡ አዌርነስ እየተፈጠረ የኔነት ስሜት እንዲሰማው እየተደረገ መሻሻል ያለባቸው ብዙ ስራዎች አሉ። እሱን ደግሞ ወደፊት በሂደት ከህብረተሰቡ ጋር ከእንትኑ ጋር በጋራ የምናወርደው እንትን ነገር ነው። የነገሌ አርሲ ከተማ አስተዳደርም በከተማዋ ከሚገኘው የኢትዮጵያ ኤሌክትሪክ አገልግሎት መስጫ ማዕከል ጋር በጋራ በመሆን በከተማዋ የኤሌክትሪክ ኃይል አቅርቦትንና አገልግሎት አሰጣጡን ለማሻሻል እየሰራ ነው። በጣም በቅርበት አብረን እንሰራለን። እየተነጋገርን የጋራ እቅድም አለን። በምንሰራቸው የልማት ፕሮጀክቶች በተለያዩ ነገሮች ከህዝብ በሚቀርቡት ጥያቄዎች ላይ ከነሱ ጋር እየተወያየን እየተነጋገርን እየሰራን ነው።
ብዙም ችግር የለም ኦሬዲ ከስራ አስካጁ ጋርም ማታሚውን ቀንሚውን ኤቭሪታይም ከነሱ ጋር እንነጋገራለን ያለውን ነገር ህብረተሰቡ የሚያነሳቸው ችግሮች ካሉ ኢቨን ድንገት ማብራት ቢጠፋ አንድ ብሎክ ላይ ወይ አንድ ቀበሌ ላይ ማብራት ቢጠፋ ኢሚዲየትሊ ማታም ቀንም ይደውልልናል እኛም ማታም ቀንም ደውልን እዚህ አካባቢ ማብራት አገልግሎት ተቋርጧል ምንድነው ችግሩ እስቲ ያለውን ሁኔታና ያለውን ችግር እስቲ ነውና መፍትሄ ስጥንላለን ኢሚዲየትሊ መፍትሄ ይሰጣሉ ከህብረተሰቡ የምነሳው ከኢንቨስተሮቹ የምነሱ ጥያቄዎች ካሉ ለነሱ ጥያቄዎቹን አቅርበን በጋራ ሆነን መፍትሄ ያፈላልግ እስከሆነ ድረስ እየሰራን ነው በዚህ ዙሪያ እንደ ቅሬታ እንደ ችግር ከህብረተሰቡ የምነሳ ነገር የለም